The Voice of America. በኦሮሚያ ክልላዊ መንግስት በመስራቅ አርሲ ዞን በሽርካ ወረዳ ነዋሪ ሆኑ አቶ ጀማል ሁሴን የተባሉ ግለሰብ 3 ልጆቻቸው በታጣቂዎች እንደተገደሉባቸው ለአሜሪካ ድምጽ አፋን ኦሮሞ ዝግጅት ክፍል ገልጸዋል። ምናልባት በህይወት ኖሬ አምሮዬ ትክክል ከሆነ ልጆቼ ምን አደረጉ ብዬ መንግስትን ጠይቄ ይሆናል ብለዋል። የወረዳው አስተዳዳሪ ሁኔታውን በስልክ ከመስማት ውጪ በአካባቢው ስለሌለው የማውቀው ነገር የለም ብለዋል። በዚህ ዞን ሌላ ወረዳ ውስጥ ተጨማሪ ግድያ መፈጸሙን ነዋሪዎች ተናግረዋል። ጃለኔ ገመዳ ያጠናቀረችውን ሪፖርት ጽዮን ግርማ አሰናድታለች። በምስራቅ አርሲ ዞን ሽርካ ወረዳ ጎበሳ 01 ቀበሌ ውስጥ 3 ወንድማማቾች ይኖሩበት ከነበረበት ቤት ውስጥ አውጥተው ታጣቂዎች እንደገደሏቸው ያካባቢው ነዋሪዎችና ወላጅ አባታቸው ለአሜሪካ ድምጽ አፋን ኦሮሞ ዝግጅት ክፍል ተናግረዋል። አቶ ጀማል ሁሴን የወጣቶቹ አባት ናቸው። ልጆቻቸው መርሃቡ ጀማል እድሜው 26፣ ቶላ ጀማል እድሜው 24 እንዲሁም አብዲሳ ጀማል እድሜው 20 አመት እንደነበር ይናገራሉ። አቶ ጀማል እንደሚሉት እርሳቸው የሚኖሩት ገጠር ነው። ልጆቻቸው ግን በትምህርትና በስራ ላይ ስለተሰማሩ በሽርካ ወረዳ ጎበሳ በተባለች ከተማ ቤት ሰርተውላቸው እዛው በመኖር ላይ ነበሩ። አቶ ጀማልና ባለቤታቸው ሶሌ ፈረቀሳ በተባለ ገጠር ቀበሌ ይኖሩ እንደነበርና መስከረም 30/2009 የልጆቻቸውን መገደል እንደሰሙ ይናገራሉ። ሰዓቱ ደሶኮ ሲጀርከ ይጫጄፈም ልጆቼ 11 ሰዓት ላይ እንደተገደሉ መስከረም 30 ምሽት 1 ሰዓት ላይ ነገሩኝ። ወዲያውኑ ወደ መኖሪያቸው መጣሁ። ስደርስ የሶስቱም አስከሬን እዛው የተገደሉበት ግቢ ውስጥ ነበር ያለው። ከዚያ ሰዎች እንዲረዱኝ ጠይቄ አስከሬናቸውን ወደ ቤት አስገባ ነው። እዚያው አደረን። ስሙ እንዳይጠቀስ የጠየቀ ያካባቢው ነዋሪ ወጣቶቹ መስከረም 30/2009 ዓመተ ምህረት ከቀኑ 11 ሰዓት አካባቢ ታጣቂዎች ወደ ቤታቸው መጥተው ወደ ደጅ ካወጧቸው በኋላ እንደገደሏቸው ይናገራል። ቸግሮ ነጥ ፈቃቴ ሰራዊት ለከፊቴ ወራና አጋዚ የመንግስት ኃይሎች ናቸው። ሰው መርቶ ይዟቸው መጣ። ልጆቹ የጠየቁት ነገር የለም። ሶስቱንም ከቤት አውጥተው ገደሏቸው። እኚሁ ግለሰብ እንደሚሉት የሶስቱ ወንድማማቾች አባት አቶ ጀማል ሁሴንና እናታቸው ሀዘኑ መሪር ከመሆኑ የተነሳ ራሳቸውን እንዳይገድሉ ተሰግቶ እጆቻቸው ታስሮ እየተጠበቁ እንደሆነ ይናገራሉ። የሟቾች አባት አቶ ጀማል ሀዘናቸውን ለመግለጽ አቅም እንዳጡ ይገልጻሉ። መቼም በህይወት አለን፣ ነገር ግን ምላሳችን ተሳስሮ ሰውነታችን ደንዝዟል። እንባ ካይናችን ደርቆ አያውቅም። ቤተሰቤ አንድ ነገር አያውቅም። አእምሯችንና ህሊናችን ዞሯል። ሶስቱ ልጆቼ የኦሮሞ ልጆች ናቸው። ያለምንም ጥፋት ኦሮሞ ስለሆኑ ብቻ ገደሉብኝ። ልጆቼ ለምን እንደተገደሉ የነገረኝ ባለስልጣንም ሆለ መከላከያ ሰራዊት የለም ያሉት አቶ ጀማል ሌሎች ትንንሽ ልጆች ቢኖሩኝም ደርሰውልኝ የሚጦሩኝ የሚረዱኝ እነኚህ ሶስቱ ነበሩ። ራሳቸውንም የቻሉት እነርሱ ነበሩ። ምን ላድርግ? ለራሴ በመኖርበት የገጠር ቀበሌው ስጄ ቀበርኳቸው። ከኔ ጋር ህዝብ ወጥቶ ቀበራቸው ይላሉ። ገሩ ሰሙንክ የሌሊት ኪንጅሩ ወሶቤ ከሌ ወላሊ እኔም አእምሮዬ ዞሯል። ያዋቂ አላዋቂ ሆኛለሁ። ምንም ማለት አልችልም። አቅም የለኝም። እኔንም ህዝቡ እጄን አስሮ ይጠብቀኛል። እስቲ እግዚአብሔር አላህ ያሳያችሁ። እኔን ሰው ነው የሚጠብቀኝ። እናታቸው ደግሞ ልትሞት ነው። ነገ ማደሯን አላውቅም። እኔም ከሞት የምቀር አይመስለኝም። ምናልባት በህይወት ኖሬ አእምሮዬ ትክክል ከሆነ መንግስትን ምን አደረጉ? ስለ ልጆቼ ምን አስተያየት አለህ ብዬ ጠይቄ ይሆናል። ይህም አእምሮዬ ሲስተካከል፣ ከሁሉም በላይ ደግሞ በህይወት ከኖርኩ እኔም ልጆቼን ወደ ሞት እየተከተልኳቸው ነው ይላሉ አቶ ጀማል። በምስራቅ አርሲ ዞን ውስጥ በየደረጃው ያሉትን እንዲሁም የፖሊስ ቢሮን ለማነጋገር ለቀናት ያደረግነው ጥረት አልተሳካም። በመጨረሻ ግን ከወረዳው አስተዳደር አቶ ሲራጅን አግኝተን ተፈጸመ ስለተባለው ሰዎች ግድያ ጠይቀናቸው ነበር። አንራምቤ ጓናማችን ዱ አምባሌ ጅራ ዋይል መሰኛን እንበይ ጓየው ስለ ጉዳዩ አላውቅም። አሁን ባሌ ነው ያለሁት። በሞቱበት ጊዜም እዚያ ስለነበርኩ አላውቅም። ረፍቱ ስጄ ከአካባቢው ከወጣሁ ከአንድ ወር በላይ ሆነኝ። ቤተሰብ ታሞብኝ ነው የሄድኩት። ነገሩን እንዳንቺው በስልክ ሰምቻለሁ። የማውቀው ነገር ግን የለም። በድንገት ተጠርቼ ስለሄድኩ
بني بوتا ليلا سو لغزيو تتكتو يسرا عيسرا لوكم بليلا بكل بمسراك عرسيزون روبي وردا صديق كتماوست يسوس لجوج عباتنا يهاي سمنت عمت وطات عطو عبدالل عماما ياسچو كوي غزي آجو بتا وجبت كان كمنغس هايلوشنا كاكبابيو پوليسوش بدرسبت دبدبا لهولت كانات كتام مبوهالا هيوتو مالفون ከነዋሪዎች ውስጥ ማንነቱን እንዳንገልጽ የጠየቀ ሰው ተናግሯል። ጆለን እዚህ ሞርሚ ባኔ ትንን ካንጀዳኒ እሪ ሞርሚ ካና ማሊክ በለቱ ሰላማዊ ሰልፍ ለምን ወጣችሁ ብለው በተጨማሪም የቀበሌ ባለስልጣኖች ከታጣቂዎች ትጥቅ ለማስፈታት ሞከራችሁ ብለው ብዙዎችን ደብደበው ነበር። አብደላ በደረሰበት ድብደባ ሁለት ቀናት ታሞ ሞተ። ይህ ሰላማዊ ሰልፍ የተካሄደው ያስቸኳይ ጊዜ አዋጁ በታወጀበት ቀን ነበር ያለው ይህ ያካባቢው ነዋሪ አቶ አብደላም የተደበደበው እዚያው ሰላማዊ ሰልፉ ላይ እንደነበር ይናገራል። አቶ አብደላ ተደብድቦ ወደ ቤት ከመጣ በኋላ ወደ ሆስፒታል ለመውሰድ ያካባቢው ሰው ፈርቶ እንደነበር ገልጾ ህይወቱም ካለፈ በኋላ የቀብር ስነ ስርዓቱ ለስሙ እንጂ በአግባቡ እንዳልተከናወነ ይናገራል። እነዚህን ጉዳዮች በተመለከተ ከሌሎች አካባቢው ባለስልጣናትና አመራሮች መረጃ ለማግኘት ያደረግነው ከፍተኛ ጥረት አልተሳካም። በዚህ ጉዳይ ላይ ምላሽ የሚሰጡን ከሆነ ጥረታችንን እንቀጥላለን።